ሰላም እንደምን አላችሁ የዩቲዩብ ቻናል ተከታታዮች። ዛሬ ይዤላችሁ የመጣሁት እንግዲህ በኦንላይን ገንዘብ የምትሰሩበትን ሌላ ዌብሳይት ይዤላችሁ የመጣሁት። ይሄ ቪዲዮ እንደሚመቻችሁ ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ጥያቄ ካላችሁ ከታች ኮሜንት አድርጉልኝ። የዌብሳይቱን ሊንክ ከታች ዲስክሪፕሽን ላይ አስቀምጬላችኋለሁ። ሰብስክራይብ አድርጋችሁ ጆይን ማድረግ ትችላላችሁ። ወደ ቪዲዮ እንሂድ። እሺ ወደ ዌብሳይቱ ስንሄድ ዌብሳይቱ እንግዲህ ይሄን ይመስላል። ሆም ፔጁ ላይ ከታች ያለውን ሊንክ ተጠቅማችሁ ስትገቡ እንደዚህ አይነት ፔጅ ይወስዳችኋል። እንደምታዩት ወደ 363,000 ዩዘሮች አላቸው። እንደምታዩት አርን ያደረጉትንም ኮይኖች ማየት ትችላላችሁ። እንደምታዩት የፒቲሲ አለ፣ ሾርት ሊንክ፣ ሎተሪ። እነዚህ እንግዲህ ገንዘብ የምትሰሩባቸው መንገዶች ናቸው። እያንዳንዳቸውን ዲፕ እናያቸዋለን። ሬጂስተር አድርገን እናየዋለን ማለት ነው። ሬጂስተር የምትለውን እንጫናለን። ሬጂስተር ስታደርጉ ጀስት ኢሜይላችሁን እና ደግሞ ፓስወርዳችሁን ካስገባችሁ በኋላ የሚጠይቃችሁ ነገር አይኖርም። ከዛ እንደዚህ አይነት ፔጅ ላይ ይወስዳችኋል ማለት ነው። ሬጂስተር ካደረጋችሁ በኋላ እንደምታዩት ባላንሴን አሁን 0 ነው። እዚሁ ላይ አንድ ስራዎችን ሰርቼ ገንዘብ ስሰራ አሳያችኋለሁ ማለት ነው። እንደምታዩት ሪፈራል ሊንካችሁም አለ። እንዲሁም ደግሞ ዊዝድሮ የምታደርጉት ደግሞ ፎሴት ፔይ በሚባለው አካውንት ነው። ፎሴት ፔይ ምንድን ነው የሚለውን ወደ በኋላ ላይ ያሳያችኋለሁ። እንደ ኮይን ቤዝ አይነት ሆኖ ጀስት ዋሌት ክሬት የምታደርጉበት ነው። ሚኒመም ዊዝድሮም እዚህ ጋር እንደምታዩት ወደ 30 ሚሊዮን ኮይን ካላችሁ በኋላ ነው ዊዝድሮ ማድረግ የምትችሉት። እንደምታዩት 15 ሾርት ሊንክ ከሰራችሁ 30 ሚሊዮን ኮይኑን መስራት ትችላላችሁ ማለት ነው። ሾርት ሊንክ እንግዲህ ወደ 24 ነው በቀን የምታገኙት። እንደምታዩት ዊዝድሮ ሜትዳቸውም ደግሞ በፎሴት ፔይ ላይ በሊትኮይን በትሮን የሚባለውም ወይም ደግሞ አይ ቲንክ ዲያጎን የሚባል ኮይንም አለ፣ በሱ ማውጣት ትችላላችሁ። ፒቲሲ አዶቹ እንደምታዩት 21 ፒቲሲ አድ ታገኛላችሁ በቀን። ጀስት አዶች ናቸው፣ ሄዳችሁ እነሱን ማየት ነው። አጠቃላይ እንደምታዩት ወደ 2 ሚሊዮን አካባቢ ኮይኖች መስራት ትችላላችሁ ማለት ነው፣ በፒቲሲ አድ ብቻ ማለት ነው። ይህንን ሰርች ያሳያችኋለሁ። ከላይ እንደምታዩት ሰከንድ ይቆጥራል ማለት ነው። 5 ሰከንድ 4 ሰከንድ እያለ ይቆጥራል። ሰከንዱ ልክ ሲያልቅ ነው ገንዘባችሁን የሚከፈላችሁ ማለት ነው። ሮቦት እንዳልሆናችሁ እዚህ ጋር ቼክ ታደርጋላችሁ። ከዛ ጀስት ቬሪፋይ እንለዋለን ማለት ነው። ከዛ ቬሪፋይ ካልነው በኋላ ገንዘባችንን ይከፍሉናል ማለት ነው። በአንድ ስትሰሩ 200,000 ኮይን ነው የምታገኙት ማለት ነው በአንድ አድ። አጠቃላይ እንግዲህ ወደ 2 ሚሊዮን አካባቢ መስራት ትችላላችሁ ማለት ነው። ሌላው ሾርት ሊንክስ የሚባሉት ናቸው። እነሱም እንግዲህ ተመሳሳይ ናቸው። ይሄኛው እንደምታዩት 5 ሰከንድ ነው። ይሄኛውንም ሰርች ያሳያችሁ 100,000 ኮይን ነው በዚህኛው የምትሰሩት። ጀስት ዩቲዩብ እንትን ነው የዩቲዩብ ቻናል ነው። ቬሪፋይ አሁንም ድጋሚ እንላለን። ይሄው 100,000 ኮይን ገብቶልኛል ማለት ነው። አጠቃላይ 300,000 ኮይን ሰርቻለሁ እስካሁን። እነዚህንም እንግዲህ 19 ፒቲሲዎች ይቀሩኛል ስቲል። ሌላው እንግዲህ ሾርት ሊንክ የሚባሉት ናቸው። ትንሽ እሱ ውስብስብ ያለ ነገር ነው። ትንሽ ሊያስቸግራችሁ ይችላል ለመስራትም። ነገር ግን አንዴ ካወቃችሁት በኋላ ቀላል ነው። እንደምታዩት ባላንሴ 300,000 ሆኗል። 300,000 ማለት ያው በቀን 19 ብትሰሩ ወደ 2 ሚሊዮን ኮይን በቀን መስራት ትችላላችሁ ማለት ነው። ሾርት ሊንኮቹ እንግዲህ እነዚህ ናቸው። 24 ነው በቀን የምታገኙት። እንደምታዩት ሰከንድ እንደ ቅድሙ ሰከንድ ይቆጥራል። ሊንካችሁን ስካን አድርጎ ነው ከዛ የሚከፍላችሁ። ግን ትንሽ ሊያስቸግራችሁ ይችላል። ሞክሩትና እስቲ ያላችሁን ከታች ኮሜንት አድርጉልኝ ፊድባካችሁን። እንደዚህ 15 ሰከንድ እያለ ያስቸግራችኋል፣ ግን ትንሽ ከጠበቃችሁ ይሰራላችኋል። በእያንዳንዱ እንግዲህ የምትሰሩት እንደምታዩት ወደ 2 ሚሊዮን ኮይን ነው። እንደምታዩት አጠቃላይ 48 ሚሊዮን ኮይን መስራት ትችላላችሁ ማለት ነው በአንድ ቀን ውስጥ ማለት ነው። 48 ሚሊዮን ማለት 30 ሚሊዮኑን አለፋችሁ ማለት ነው። ዊዝድሮ ማድረግ ትችላላችሁ ማለት ነው በአንድ ቀን ውስጥ። Fueled by them to see the horizon.
እዚህ ጋር ደግሞ እንደ ሪዋርድ ነው ክሌም የምታደርጉት አይነት ሪዋርድ ነው። በየቀኑ የምታገኙት አይነት ሪዋርድ ነው። እንደምታዩት ወደ 80,000 አይ ቲንክ ይመስለኛል ብታገኙበት ሪዋርድ ነው ማለት ነው። ሌላው ታስኮች ነው። ታስኮችንም አሁን ምንም አቬለብል ታስኮች የሉም፣ ነገር ግን ታስኮችን መስራት ትችላላችሁ። ይሄን ይመስላል እንግዲህ ቤዚክሊ ዌብሳይቱ። ሌላው የምትሰሩበት መንገድ እንግዲህ ሪፈራል ነው። ሪፈራል ሊንካችሁን እንግዲህ ለተለያዩ ዌብሳይቶች ግሩፖች ላይ ፔስት በማድረግ እንግዲህ ከእነሱ የሚያገኙትን ማግኘት ትችላላችሁ ማለት ነው። 30 ሚሊዮን ኮይን እንግዲህ ስትደርሱ ዊዝድሮ ማድረግ ትችላላችሁ። በ15 ሾርት ሊንክ በአንድ ቀን ውስጥ ይህንን አማውንት መድረስ ትችላላችሁ። እንዴትም ዊዝድሮ ታደርጋላችሁ የሚለውን እንዳልኳችሁ በፓውሴት ፔይ አካውንት ከፍታችሁ ነው ዊዝድሮ የምታደርጉት ማለት ነው። እንደምታዩት አማውንቱን እዛ ጋር ትጽፋላችሁ። ከዛ ዋሌት አድሬስ ደግሞ ያስፈልጋችኋል። ዋሌት አድሬሳችሁንም እዛ ላይ ትጽፋላችሁ ማለት ነው። Till my shadow turns to sun rays, and on we'll go through the wastelands, through the ሴት ፔይ እንግዲህ አካውንት እዚህ ጋር ጀስት ሊንኩን ክሊክ እንዳደረጋችሁት እንደዚህ አይነት ፔጅ ይወስዳችኋል። ከዛ ሳይን አፕ አድርጋችሁ ዋሌት መክፈት ትችላላችሁ ማለት ነው። ከዛ ዋሌት አድሬሳችሁ ይሰጣችኋል፣ ዋሌት አይዲ ማለት ነው። እዚህ ጋር መታችሁ ዋሌት አይዲያችሁን ታስገባላችሁ። ሊትኮይን ሊሆን ይችላል ወይም ትሮን ወይም ደግሞ እናንተ ዊዝድሮ ማድረግ የምትፈልጉበትን ዋሌት አድሬስ እዛ ጋር ዋሌት አይዲውን ኮፒ ብላችሁ ጀስት ዊዝድሮ ማድረግ ነው ማለት ነው። እንግዲህ ይህን ይመስላል። በእንደዚህ አይነት መንገድ ነው ገንዘብ የምትሰሩበት በዚህ ዌብሳይት ላይ። ዌብሳይቱ ከተመቻችሁ እንግዲህ ጀስት ቪዚት አድርጋችሁ ሞክሩት። ከታች ሊንኩን አስቀምጬላችኋለሁ። ለቻናል አዲስ ከሆናችሁ እንግዲህ ሰብስክራይብ አድርጋችሁ ጆይን ማድረግ ትችላላችሁ። ኔክስት በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው ቻው።